سو سرشنا بتفترو تشغروش ليك أنسي ميشلو مرت بمسنو لما كاكاسي يسرى مهونون يا أمرا كلل قبرنا بيرو استاوكا بيرو بولت شاسرا مستاسرا سدست يا مرت زمن ببقى مسنو 4 ميلين كنتان مرت لما جنيت يتسرى مهونون قلتوال أشاقلي منقشا تجمعري اللو يا أماراكلل جبرنا بيرو بوقتاوي يا جبرنا سراوت زوريا كدو غوندرنا كسمين غو جامزون انديوم ككتما أسترادر جبرنا سرحالا فيوشكار ويهيت أكاي روال بمهر مرتو يا قاتمو يتلايو چگروچ لياس كتلو يميشلوتن يمرت مكنس لما كاكاسم مسنو لما تلاي رب رب ندمي ترق يا بيرو مكترالا في آتو أجيب سنشاو أسرد توال بزيها متنقدي كامناوش شالي عندنا قبر مسرات وده سوس مبسلا ساسوس شيكتار مريت بمارس كاربا ميلين كنتات بلاي مرت معمرت على بن باندنيانا ولتنيا زور يمس مسرات بسكاسي ولم قباس كمتنا إهن ما ساكاتي كدنا ميكونا يزيامت يمس مسرات شن ليو يميار لقوم من دنون قدي يبال لطمن الربار ربط بكرمت باندان دمكنيات ياتانا تشون يمرت جماري من ناكا كسو بمسنونا بغا مسنو سندي لماتم ك 250 هكتار بلاي مريت بزر لمشفنا 10 مليون كنتال مرت لمسبسب اقد ما يازوم تغلصوال اكون لاي بالله هنيتا አካባቢ ግጭት አለ ይሄ አካባቢ ለመረጋጋት አለ የግባት ለማቅረብ የሚያስቸግረን ነገር አለ ግን ነኝ ፈተናዎችን በቀራውን ተቀናይተን በማለፍ ይሄንን ግብ ማሳካት መቻል የግድንም ይሆነው ለአካባቢ ሰላም መረጋጋትን ምርትን ማምረት አንዱ ሁነኛ የሞጫ መንገድ ነው የሚሆነው በዚህ ጊዜ ምርት አመርተን የራሳችንን የምግብ ሉዓላዊነት ካላስከበርን መረጋጋት የሚባለው ላይመጣ ስለሚችል የመስኖ ስራችን እንደዚህ አንዱ መወጫ መንገድ ነው ብለን መያዛለን በቅድ የተያዘውን የመስኖ ልማት ስኬታማ ለማድረግም የግብርና ቤተሰቡ ርብርብ ሊያደርግ ይገባል ብለዋል ምክትል ቢሮ ኃላፊው ግብርና ስናሳድግ ነው አሁን ላይ ባለው ሁኔታ የተጀማመሩ ትንንሽ ኢንደስትሪዎች ሊቃኑና ግባቸው ሊመጣ የሚችለው አሁን ያለን የምንዛሬ ጥረት ችግር ሊፈታ የሚችለው በግብርና ላይ ውጤት ስናስመዘግብ ስለሆነ ይሄንን በመገንዘብ መላው የግብርና ባለሙያ መላው አርሶ አደር መላው አመራር ከዚህ በኋላ በምን ጀምረው የመስኖ ስራ እንቅስቃሴና የተፈጥሮ ሀብት እንቅስቃሴ ከጎናችን ሆነ እየደገፈን ስራችንን አተኩረን ዘንድ ግብርና ከፊት በመምራት ማሳካት ይጠበቅብናል የሚል ሐሳብ አለኝ። በውይይት የተሳተፉ የስራ ኃላፊዎችም የተቀመጡ የግብርና ቅሮችን ውጤታማ ለማድረግ በትኩረት እንሰራለን ብለዋል። የግብርና ስራ ወደስ ለሆነ ስለማይቆም እሱን ስራ ችግር ባለባቸውም ለማስቀጠል ችግር ባልተከሰተባቸው አካባቢያትም አጠናክሮ ለመቀጠል እቅዶችን ወርደውልናል ከዚህ በፊት የነበሩ አፈጻጸሞችን ቀርበውልናል ከዚህ በፊት ከነበሩ አፈጻጸሞችም የቀጣይ እቅዶችንም አጠቃላይ ለማሳካት ግንዛቤ ተሰጥቶናል እኛም ስከታቻ ወርደን የምንሰራ ይሆናል ማለት ነው ባለፈው አመት ያጋጠመን ከፍተኛ የሆነ ማዳበሪያ እጥረት ስላለ በእጃችን ሌላ አማራጭ አለ እሱ ወቅት ደግሞ አሁን ነው አረንጓዴ ቅጠላቅጠል አሁን በእጃችን ነው ያለ ስለዚህ ሰፊ ኮምፖስት ማዘጋጀት አለብን ብለን ወደ 16.4 ሚሊዮን ሜትር ኪዩብ ኮምፖስት ለማዘጋጀት አቀደን አሁን ባለው ተጨባጭ ሁኔታ 2.6 ሚሊዮን ሜትር ኪዩብ ኮምፖስት ማዘጋጀት ይችላል አሁን ስካለንበት ማለት ነው ካሉን 14 የገጠር ወረዳዎችም 12ቱ ወደ ስራ የገቡበት ሁኔታ ነው ያለ በሁለቱ አሁን ቀጣይ ማነቃነቅ ወደ ስራ ማስገባት ይጠይቃል እንግዲህ ያለው ችግር ስለሚታወቅ ማለት ነው በአማራ ክልል በዘንድሮው የአንደኛና ሁለተኛ ዙር መስኖ ልማት ከ333 ሺህ ሄክታር በላይ መሬት በማልማት ከ40 ሚሊዮን ኩንታል በላይ ምርት ለመሰብሰብ እቅድ ተይዟል